ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ለዛሬ ለጀማሪዎች የሚሆን 4 ማዕዘን ዳንቴል አሰራር ነው ይዤላችሁ የመጣሁት። ፌስቡክ ላይ እና ኢንስታግራም ላይ የጠየቃችሁኝ ልጆች አላችሁ፣ ለእናንተ ነው ማለት ነው። ከዚህ በፊት የሰራሁት አለ፣ ትንሽ ማብራሪያ እንፈልጋለን እና ይሄ በሸምቀቆ ሲሰራ ትንሽ ከበድ ይላል ስላላችሁኝ በሰንሰል እንዴት ክብ አድርገን እንደምንሰራ አሳያችኋለሁኝ። መልካም ቆይታ። እሺ፣ በመካከለኛ ክር ነው ማሳያችሁ፣ ጎላ ብሎ እንዲታያችሁ የቱ ጋር እንደማስገባና እንደማስወጣ ማለት ነው። በመጀመሪያ እንደዚህ ሸምቀቆ እንሰራለን። እዚች ጋ እንደዚህ ይሰጠናል ማለት ነው። ከዛ በዚችኛዋ ቀዳዳ ውስጥ እንደዚህ ኪሮሻችንን ካሳለፍን በኋላ 4 ሰንሰል እንሰራለን። 1 2 3 4 ከዛ መጀመሪያ የሰራንበት የሰንሰሉ ቦታ እዚች ጋ የመጀመሪያው አለች አይደለ? እሷ ጋር ኪሮሻችንን እንደዚህ እናሳልፍና እንደዚህ በጥልፍ ስናደርገው መሀል ላይ ክብ እንደዚህ ትሰጠናለች። ጠበብ ያለች ነች የምትሆነው። ከዛ እዛው 3 ሰንሰል እንሰራለን። 2 3 እቺ የተረፈችንን ክር እዚች ጋር አብረን መያዝ እንችላለን። ከዛ ቀጥሎ በእንደዚች በቀዳዳዋ መሀል ይታያል መሰለኝ። እንደዚህ በመሀሉ አቀዳዳ ኪሮሻችንን አሳልፈን ድርብ ክሮሼት እንሰራለን። ክራችንን ኪሮሻችን ላይ እንጠልፋለን። በቀዳዳው መሀል እንደዚህ እናሳልፋለን። ከዛ እንደዚህ አሳልፈን ሁለቱን አንድ ላይ፣ ከዛ ድጋሚ ሁለቱን አንድ ላይ እንደዚህ ስናሳልፍ ድርብ ክሮሼት ይባላል። ተጨማሪ 1 ድርብ ክሮሼት እንደዚህ እንሰራለን። 3 ይመጣልናል። ከመጀመሪያ ከሰራ ነው 3 ሰንሰል ጋር ማለት ነው፣ እዚኛው ጋር ከሰራ ነው። ከዛ 2 ሰንሰል በተመሳሳይ እዚች ክቧ ውስጥ ቀዳዳዋ ትታያለች አይደለ? እዛ ውስጥ ሌላ 3 ድርብ ክሮሼት እንሰራለን። 1 2 3 ከዛ 2 ሰንሰል እዚኛው ጋር እንደሰራ ነው ማለት ነው። 2 ሰንሰል አሁንም ተጨማሪ 2 ሰንሰል ካደረግን በኋላ ልክ እንደዚኛው 3 ድርብ ክሮሼት እንሰራለን። ያው 1 2 3 ሰርተናል። ሌላ 1 ተጨማሪ 2 ሰንሰል 1 2 እዚች ቀዳዳዋ ላይ ሌላ 2 3 3 ድርብ ክሮሼት እንሰራለን። 1 2 3 እንደዚህ እንደምታዩት 1 2 3 4 ጊዜ ድርብ ክሮሼት የሰራ ነው ማለት ነው። ከዛ እዚህ ጋር የምናደርገው እዚህ ስችኛዋና ሶስተኛው ሶስቱ ድረስ 2 2 ሰንሰል ነበር የሰራ ነው። አሁን 1 ሰንሰል ብቻ እንደዚህ እንሰራና ክራችንን ኪሮሹ ላይ ኪሮሻችንን እንደዚህ እንጠልፈውና እዚህ ጋር ስንጀምር የሰራ ነው ሰንሰል አለ። 1 2 ሶስተኛው ላይ እንሄድና እንደዚህ አምጥተን ከዛ ድርብ ክሮሼት ሳይሆን እንደዚህ ግማሽ ድርብ ክሮሼት የሚባለውን እናደርገዋለን። እንደዚህ ስንሰራው እንደምታዩት ትንሽዬ 4 ማዕዘን ትሰጠናለች ማለት ነው። ከዛ እዚችው ላይ 3 ሰንሰል 1 2 3
ከዛ እዚው ቦታ ላይ ሁለት ድርብ ክሮሼት እንሰራለን። አንድ ሁለት ሁለተኛውን ስንሰራ መጀመሪያ ከሰራ ነው 3 ሰንሰልጋ 3 ድርብ ክሮሼት ይመጣልናል ማለት ነው። እንደዚህ ከዛ ሁለት ሰንሰል ሁለት ከዛ እዚችኛዋ ሁለት ሰንሰል የሰራንበት ቦታ ላይ 3 ድርብ ክሮሼ እንደዚህ 3 ድርብ ክሮሼ ከዛ ሁለት ሰንሰል አንድ ሁለት እዛው ቦታ ላይ እዚህ ሁለት ሰንሰል ያለበት ቦታ ላይ ተመሳሳይ ቦታ ላይ ሌላ 3 ድርብ ክሮሼት እንሰራለን። ሁለት 3 በተመሳሳይ አሁንም ሁለት ሰንሰል እዚችኛዋ ቦታ ላይ ልክ እዚኛው ጋር እንደሰራ ነው 3 ድርብ ክሮሼ ሁለት ሰንሰል አንድ ሁለት እዛው ቦታ ላይ ተመሳሳይ 3 ድርብ ክሮሼት እንሰራለን። ሁለት 3 ከዛ አሁንም ሁለት ሰንሰል እዚችኛዋ ጋር ልክ ይሄኛውን እንደሰራ ነው 3 ድርብ ክሮሼት ሁለት ሰንሰል ከዛ ሁለት ሰንሰል እንሰራና ደግሞ እዚችኛዋ ላይ እዛው ቦታ ላይ 3 ድርብ ክሮሼት እንሰራለን። ልክ እንደዚህኛው ማለት ነው። ከዛ ሁለት ሰንሰል ሰርተን እዚህ ጋር 3ቱን ድርብ ክሮሼት ከሰራን በኋላ እዚህ ጋር እንዴት እንደምናገናኝ አሳያችኋለሁኝ። እንደምታዩት እዚህ ጋር ይኸው 3 ድርብ ክሮሼ ከሁለት ሰንሰል ጋር 3 ድርብ ክሮሼ እንደዚህ ስናደርገው 4 ማዕዘን ሰጥቶናል። እዚችኛዋ ጋር ነች የምትቀረን። እችኛዋን ልክ መጀመሪያ ይሄኛውን እንዳገናኘ ነው አንድ ሰንሰል እዚችኛዋ ጋር ዙር ጨርሳችሁ በመጣችሁ ቁጥር እዚህ ጋር ለማገናኘት ሁል ጊዜም የምታደርጉት አንድ ሰንሰል እና ግማሽ ድርብ ክሮሼ እዚህ 3ቱ ቦታ ላይ ቆጥራችሁ ማለት ነው። 1 2 3 መጀመሪያ የሰራ ነው 3ቱ ሰንሰል ላይ እንወስድና እንደዚህ ክሮሻታችን ላይ 3ቱ ክር ይመጡልናል። 3ቱንም አንድ ላይ እንደዚህ ነው የምናሳልፈው። ተመሳሳይ እዚህ ጋር እንዳለው ሁለት ሰንሰል ይሄኛው ቦታውን ይተካልናል ማለት ነው። ከዛ አሁንም 3 ሰንሰል 1 2 3 እዛው እዚህ ቀዳዳ ቦታዎቹ ላይ ሁለት ድርብ ክሮሼት እናደርጋለን። የመጀመሪያው 3 ሰንሰል ምንጊዜም እንደ አንድ ድርብ ክሮሼት ነው የምናደርገው የምንጠቀመው። ሁለት 3 እንደምታዩት 1 2 3 ሰጥቶናል። ከዛ ሁለት ሰንሰል 1 2 እዚህ ጋር ያለችው ሁለት ሰንሰል ቦታ ላይ 3 ድርብ ክሮሼት እንሰራለን። 1 2 3 ከዛ ሁለት ሰንሰል እዚህ ይሄኛው አሁን ማዕዘናችን ነው ማለት ነው። ምንጊዜም እዚችኛዋ ጋር ስንደርስ 3 ድርብ ክሮሼ
ሁለት ሰንሰል እዛው ተመሳሳዩ ቦታ ላይ ሶስት ድርብ ክሮሼ አንድ ሁለት ሶስት። ከዛ ሁለት ሰንሰል ልክ እችኛዋን እንደሰራናት እዚችኛዋ ጋ እዚኛው ጋ እዚኛው ጋ እዚኛው ጋ ልክ እንደዚኛው ሶስት ድርብ ክሮሼ ማዕዘናችንን እንሰራለን። ከዛ እዚችኛዋ ጋ ሶስት ድርብ ክሮሼት እዚህ ማዕዘኑን ልክ ይሄኛውን እንደሰራ ነው እዚኛው ጋና እዚኛው ጋ ሰርተን ከዛ እዚህ ጋ ሶስት ድርብ ክሮሼታችንን ሁለት ሰንሰል ሰርተን እዚህ ጋ ሶስት ድርብ ክሮሼት ከሰራን በኋላ በድጋሚ እንገናኛለን። እንደምታዩት ዙሩን ስንጨርስ ልክ እንደዚህ ነው የሚመጣለን። እንዳልኳችሁ ልክ እዚህኛው የመጨረሻው ማዕዘናችን ዙሩን የምንገጥመው ምንጊዜም አንድ ሰንሰል ከሰራን በኋላ ግማሽ ድርብ ክሮሼት አንድ ሁለት ሶስተኛ ሰንሰለታችን ላይ በማስገባት እና እንደዚህ ሶስቱ አንድ ላይ ሲመጡልን ሁሉንም አንድ ላይ እንደዚህ በመውሰድ ነው። እንደዚህ በምናደርግበት ሰዓት እንደምታዩት መቁረጥ በፈለጋችሁበት መጠን ትቆርጡታላችሁ። አንዱ ጋር ከፍ አንዱ ጋር ዝቅ አይልም። ቀጥታ አራት ማዕዘን ነው የሚሰጣችሁ ማለት ነው። ተመሳሳይ ሶስት ሰንሰል እንሰራለን። ይሄ ስራ እየተደጋገመ ነው የሚሄደው ለጀማሪዎች ስለሆነ ማለት ነው። ሶስት ሰንሰል ሁለት ድርብ ክሮሼ ተመሳሳይ ሁለት ሰንሰል እንሰራና እዚህ ጋር እንደምታዩት አንድ ብቻ ነበረ እዚህ ጋር የሰራ ነው። ክፍት የተሆንበት ቦታ አንድ ስለነበረ ማለት ነው። ዙር በሄደን ቁጥር ቀዳዳዎቹ እዚህ ጋር እየጨመሩልን ነው የሚሄዱት። አሁን ሁለት ቦታ ነው የምንጨምረው ማለት ነው። አንድ ሁለት ያለበት ቦታ ላይ ሶስት ድርብ ክሮሼ ይቅርታ እንደዚህ ሶስት ድርብ ክሮሼታችንን ከሰራን በኋላ ሁለት ሰንሰል አንድ ሁለት። ከዛ ቀጥታ እዚችኛዋ ጋም ተመሳሳይ ሶስት ድርብ ክሮሼት ነው የምንሰራው። ሁለት ሶስት፣ ከዛ ሁለት ሰንሰል አንድ ሁለት። ይህኛውን ማዕዘን እንደሰራ ነው። ሶስት ድርብ ክሮሼ ሁለት ሰንሰል እያደረግን ዙሩን ተመሳሳይ ይመጣልናል። ቪዲዮ እንዳላረዝምባችሁ ከዚህ በፊት ይህንን የሰራሁት ነው። ጀስት ቡና ስኒ ማስቀመጫ ነው የምጠቀምበት ጠረጴዛ ላይ። እንደምታዩት እዚህ ጋር አንድ ነው የሰራ ነው፣ እዚኛው ላይ እንዳለው ማለት ነው። በአንድ ነው የጀመርነው፣ አሁን ሁለት መቶልናል እዚህ ጋር ማለት ነው። እንደምታዩት ሁለተኛው ዙር ላይ አንድ ሁለት ይመጣል። ከዛ ቀጥላችሁ ስትሄዱ እየጨመረ ነው የሚሄደው። አንድ ሁለት ሶስት ይላል። ከዛ አንድ ሁለት ሶስት አራት እያለ የነዚህ እዚህ ጋር የምንተዋቸው ሰንሰለቶች እራሳቸው ቦታ ይሰጡናል ማለት ነው። ክፍተቱን እየጨመሩልን ይሄዳሉ። አሁን እንደምታዩት እዚህ ጋር ሁለት ነው ያደረግነው። ልክ ማዕዘኑን ልስራና የሚተውልን ቦታ አሳያችኋለሁ። እንደምታዩት እዚህ ጋር ሁለት ሰርተን ነበረ። ልክ አሁን ይህን ዙሩን ጨርሰን ድጋሚ ሌላ ዙር በምንቀጥልበት ሰዓት እንደምታዩት እዚህ ጋር ሶስት ቦታ ነው የሚተውልን ማለት ነው። አንድ ሁለት ሶስት። እዚህ ጋር የጀመርነው በአንድ ነው። ከዛ ሁለት ሲቀጥል አንድ ሁለት ሶስት፣ ከዛ ደግሞ ሌላ ስትቀጥሉ አራት አምስት እያለ ወጥ አራት ማዕዘን ዳንቴል ምንም ሳይጎደጉድብን እንደዚህ መስራት እንችላለን። በብዛት የሚጎደጉድብን ጥብቅ አድርገን ክራችንን ስንሰራ እና ይሄ የምንሰራቸው ሰንሰል መጠኖቹን አንዴ ሁለት አንዴ ሶስት አንዳንዴ ደግሞ አራት ምናምን እያደረግን ስንሰራ ምንም ፎርም የሌለው ቀጥ ያላለ ዳንቴል ይሰጠናል ማለት ነው። እንደዚህ ግን የሰንሰለታችንን መጠን ጠብቀን
የኪሮሻችንንም መጠን ሳንጨምር ሳንቀንስ ከክሩ ጋር ተስማሚ የሆነውን ከሰራ እንደዚህ ምንም ሳይጎደጉድብን ልንሰራ እንችላለን ማለት ነው። ለዛሬ ያለኝ ስራ ይሄ ነው። በሚቀጥለው የዚህን በእንጨት ላይ እንደዚህ ጌጥ አድርገን የምንሰራው በክርና በእንጨት ብቻ ነው የሚሰራው። ምናልባት ካስታወሳችሁት ልጅ እያለን እንጫወትበት ነበረ። ጀስት ዲዛይኑን ትንሽ ቀይረን የግድግዳ ጌጥ ማድረግ እንችላለን። በረንዳ ላይ ምናምን ማንጠልጠል ማለት ነው። እንደኔ የምትወዱ ከሆነ ለሚቀጥለው የዚህኛውን አሰራር ይዤላችሁ እመጣለሁኝ። ስለነበረን ቆይታ ከልብ አመሰግናለሁኝ። ባላችሁበት ሰላም፣ ጤና፣ ፍቅርን አምላክ ያድላችሁ። ሰላም።